ሰላም ሰላም ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ እለታዊ ዜና በእለተ ሰንበት እሁድ ተጠናቅሮ እንደሚከተለው አዘጋጅተናል። ዋና ዋና የዜናችን ነጥቦች አስቀድመን አስተዋውቃችሁ። ዶክተር አብይ አህመድ በደቡብ ክልል የተለያዩ የመሰረተ ልማት ድንጋዮችን አስቀምጠዋል። ጠቅላይ ሚኒስትሩ በደቡብ ምን ገጠማቸው? በዜናችን ተሰሙታላችሁ። የኦሮሚያ ብልጽግና ፓርቲ ቃል አቀባይ ታዬ ደንዳ ለፕሮፌሰር ብርሃኑ ነጋ የሰሞንኛ ጉንተላም ምላሽ ሰጥቷል። አብንና አጋሮቹም በአዲስ አበባ ያደረጉት የምርጫ ቅስቀሳ በዜናችን ይዳሰሳል። በኢትዮጵያ የተረኝነት ፖለቲካ ሊኖር እንደማይገባ ፕሮፌሰር በየነ ጴጥሮስ ስለመናገራቸውም ተሰማላችሁ። የኢትዮ ጅቡቲ ባቡር ሀዲድን ሲሰርቁ ነበሩ የተባሉ ግለሰቦችም በፖሊስ ቁጥጥር ስር ስለመዋላቸው የዜናችን አካል ነው። በያላችሁበት ሰናይ ጊዜ። ወደ ዜናችን ዝርዝር ስናመራ ጠቅላይ ሚኒስትር አብይ አህመድ በገበታ ለሀገር የኮሻ ፕሮጀክትን የመጀመሪያ ምዕራፍ ግንባታ ለማስጀመር በዳውሮ ዞን በመገኘት የመሰረት ድንጋይ አስቀምጠዋል። ሐላላ ኬላ ተነግሮ የማይጠገብ ታሪክ ያለው ስፍራ ነው ብለውታል ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትሩ በገበታ ለሀገር መርሃ ግብር የኮሻ ፕሮጀክት መጀመሪያ ምዕራፍ ግንባታ ለማስጀመር በዳውሮ ዞን በመገኘት ባደረጉት ንግግር እኛ የምንቀናባቸው ብዙዎቹ የባህር ማዶ ሀገራት ሜዳና አሽዋማ ናቸው ያሉት ጠቅላይ ሚኒስትሩ ኮይሻን ጨምሮ በዳውሮ ዞን ያሉ ተፈጥሯዊ የቱሪስት መዳረሻዎችን አከባቢያዊ በረከቶች በመሆናቸው ያላቸውን ታሪክ በሚመጥን መልኩ በሚገባ አልምቶ መጠቀም ያስፈልጋል ሲሉ የተናገሩት በዞኑ በተለያዩ ክላስተሮች ተከፋፍሎ እንደየአካባቢው ጸጋ እንዲለማ ለታቀደው ፕሮጀክትም በቂ ዝግጅት የተደረገ መሆኑን ዛሬ በማስጀመሪያ ምርሃ ግብሩ ላይ ተናግረዋል። እንዳባቶቻችን በጉዟችን የጀመርነውን ሁሉ የምናጠናቀቅ መሆናችንን አይቀርም ያሉት ጠቅላይ ሚኒስትር አብይ አህመድ ይህንንም ፕሮጀክት ከአንድ ዓመት ባነሰ ጊዜ አጠናቀን እንመርቃለን ብለዋል። ለዚህም የክልሉ መንግስትና ሌሎች የመንግስት የስራ ኃላፊዎች ተገቢውን የአፈጻጸም ክትትል እንዲያደርጉ ማሳስበዋል። ከዚህ ባለፈ ጠቅላይ ሚኒስትር አብይ አህመድ የኮይሻ ፊልድ ሆስፒታል ግንባታ ለማስጀመር የመሰረት ድንጋይ አስቀምጠዋል። በገበታ ለሀገር ፕሮጀክት ለሚለማው የኮይሻ የቱሪስት መዳረሻ ፕሮጀክትና ለአካባቢው ማህበረሰብ ጤና አገልግሎት የሚሰጥ የኮይሻ ፊልድ ሆስፒታል ግንባታ ለማስጀመር ነው የመሰረት ድንጋዩን ያስቀመጡት። ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ ከህዝብ የቀረበላቸውን ጥያቄ መነሻ አድርገው ቃል በገቡት መሰረት ነው ለሆስፒታሉ የመሰረት ድንጋይ የተቀመጠው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንና የደቡብ ክልል ምክትል ርዕሰ መስተዳደር አቶ ርስቱ ይርዳውን ጨምሮ ከፍተኛ የፌዴራልና የክልል ስራ ኃላፊዎች በሰነ ስርዓቱ ላይ ታድመዋል። አብንና አብሮት ለመስራት የተስማሙት የፖለቲካ ፓርቲዎች የምርጫ ቅስቀሳ ማስጀመሪያ መርሃ ግብር በአዲስ አበባ እያካሄዱ ነው። የአማራ ብሔራዊ ንቅናቄ አብን፣ ባልደራስ ለእውነተኛ ዲሞክራሲ ባልደራስ፣ የመላ ኢትዮጵያ አንድነት ድርጅት መኢአድና የኢትዮጵያ ብሔራዊ አንድነት ፓርቲ ኢብአፓ ነው ዛሬ በአዲስ አበባ የምርጫ ቅስቀሳ ማስጀመሪያ መርሃ ግብር ያካሄዱት። ፓርቲዎቹ አባላቶቻቸውና ደጋፊዎቻቸውን ይዘው በተለያዩ መፈክሮችና የቅስቀሳ መልእክቶች ታጅበው ከየዋና ጽህፈት ቤቶቻቸው ወደ አደባባዮች ተመዋል። የአደባባይ ትዕይንቶችና ልዩ ልዩ ኪነጥበባዊ ትርኢቶችን ያካትተው መርሃ ግብር በአራት ኪሎ ፒያሳና ቸርችል ጎዳና አድርጎ በብሔራዊ ቲያትር መዳረሻውን መስቀል አደባባይ የሚያደርግ ነው ተብሏል። መርሃ ግብሩ የምርጫ ቅስቀሳ ዘመቻ መጀመሩን በማብሰር በዚያው በመስቀል አደባባይ የሚጠናቀቅ እንደሚሆንም ፓርቲዎቹ አስታውሰዋል። አብን፣ ባልደራስ፣ መኢአድና ኢብአፓ አብረው ለመስራት መስማማታቸውን ከዚህ ቀደም መግለጻቸው ይታወሳል። ከየካቲት 14 እስከ 16 2013 ዓ.ም የሚቆይ የምርጫ ቅስቀሳ የመክፈቻ ስነ ስርዓት ማዘጋጀታቸውን ነው ያስታወቁት። ከዚህ ባለፈ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ትላንት ቅዳሜ በጊዮን ሆቴል የአባላትና ደጋፊዎቹ በተገኙበት የምርጫ ቅስቀሳ ማስጀመሪያ መርሃ ግብር ማካሄዱ የሚታወስ ነው። ፕሮፌሰር በየነ ጴጥሮስ በኢትዮጵያ የተረኝነት ፖለቲካ ሊኖር አይገባም ሲሉ አውግዘዋል። ፕሮፌሰር በየነ ጴጥሮስ ቀጣዮቹን 5 ዓመታት የተመለከቱ ጉዳዮችን ያነሱበት ቃለ ምልልስ በአልአይን አማርኛ አድርገዋል። በኢትዮጵያ ፖለቲካ ውስጥ ተረኝነት የሚለው ቃል በተደጋጋሚ ይደመጣል። የአንድ ብሔር ወይንም የአንድ ቡድን የበላይነትና አለቅነት ቀደም ሲል ጀምሮም እንደነበረና አሁንም እንደቀጠለ የሚገልጹ ፖለቲከኞች አሉ። በአንጻሩ ጠቅላይ ሚኒስትር አብይን ጨምሮ መንግስት ውስጥ ያሉ ሰዎች ተረኝነት አለ የሚለውን ሀሳብ ባሉባልታ እንጂ በተግባር እንደሌለ ይገልጻሉ። የኢትዮጵያ ሶሻል ዲሞክራሲያዊ ፓርቲ ሶዴፓ ሊቀመንበር የኢትዮጵያ ፖሊሲ ጥናት ማዕከል ምክትል ዋና ዳይሬክተር ፕሮፌሰር በየነ ጴጥሮስ በኢትዮጵያ ተረኝነት ፖለቲካ ሊኖር እንደማይገባ ይገልጻሉ። ፕሮፌሰሩ እንደሚናገሩት ከሆነ ተረኝነት ካለ እሱን ማስቆምና ሳይኖርም የሚወራ ከሆነ አስተሳሰቡን ማክሰም እንደሚገባ ነው የሚናገሩት። ተረኝነት በፍጹም ሊኖር አይገባም። እንዴት ሆነ ነው የኔ ተራ ነው ልግዛ የሚባለው? እንዴት አድርገህ ይህንን ትልቅ አገር ማስተዳደር ይቻላል? የሚሉት ፕሮፌሰር በየነ የሙስናና የመልካም አስተዳደር እንደዚሁም የህግ የበላይነት መጥፋትና ተረኝነት የተለያዩ ነገሮች እንደሆኑም ገልጸዋል። ተረኝነት የማይመስል ርኩሰት ያለው አዙሪት ነው ያሉት የኢሶዴፓ ሊቀመንበር ለኢትዮጵያ አንድነትና ሉዓላዊነት ሲባል ይህንን ማስቆም ይገባል ብለዋል። በሁሉም ነገር ላይ ህዝብ በነጻነት እንዲወስን እድል ከተሰጠ ተረኝነትና ሌሎች እርሳቸው እርካሽ ያሏቸው አስተሳሰቦች ቦታ እንደማይኖራቸው ነው የተናገሩት። የኦሮሚያ ብልጽግና ፓርቲ ቃል አቀባይ ታዬ ደንዳ ለፕሮፌሰር ብርሃኑ ነጋ የሰሞንኛ የምርጫ ጉንተላ ምላሽ ሰጥተዋል። የኢዘማ መሪ ፕሮፌሰር ብርሃኑ ነጋ ትላንት ፓርቲያቸው ባደረገው የምርጫ ዘመቻ ማስጀመሪያ መርሃ ግብር ላይ እንደተናገሩት ከሆነ አምፖል አይደለም ይዘን የመጣ ነው
ብርሃን እንጂ ሲሉ የብልጽግና ፓርቲ ለምርጫ ምልክት መጎንተላቸው ይዘነጋ። ታየረንዳም ለዚህ ምላሻላቸው አንድ ፓርቲ የፓርቲን ብልጽግናን የምርጫ መወዳደሪያ ምልክት ጎንትሏል ይላሉ። ይዘን የመጣነው አምፖልሳን ብርሃን ነው ያለው ይው ፓርቲን የጎነተለው የፖለቲካ ስብስብ ለመሆኑ ይጀመጣውት ያለው ብርሃን ተፈጥሯይ ነው ወይንስ ሰው ሰራሽ የሚለው አስቀድመው መታየት አለበት ባናቸው። ኢትዮጵያ ዘንድሮ በታሪኳ ወሳኝ ምርጫ ታካሄደለች አሉ ታየረንዳ። በርካታው ስብስብና ያደረ ጉዳዮች እልባት ያገኙበታል። ስለዚህ ውድድሩ በስሜት ሳይሆን በስልት እንዲሆን ያስፈልጋል ብለዋል። በውጤቱ ከፓርቲ አሸናፊነት በላይ የሀገር አሸናፊነት ሊጎላ ይገባል አሉ ታየረንዳ። የኢትዮጵያ አሸናፊነት ደግሞ የተጀመረው የዲሞክራሲ ሂደት ወደ ሰለጠነ ተቋማዊ ስርዓት ማሸጋገር ላይ ይመሰረታል። ጅማሮን ማጠናከር ቅድሚያ ወስዳል። ስለሆነም እያንዳንዱ ተፎካካሪ ሰላምን፣ የህግ የበላይነትን፣ ብሔራዊ አንድነትን ጨምሮ ለዋናውና የጋራ ጉዳዮች አክብሮትና ስምምነት እንዲያሳይ ይጠበቃል ብለዋል። ምርጫውን ለማሳለጥ የህዝብ ገበያው ተመሻሽቷል። ፓርቲ ብልጽግና ሐሳቡን አድራሽቶ ገበያውን ተቀላቅሏል ያሉት ታየረንዳ እስካሁን የገበያው ሁኔታ መልካም ይመስላል በማለት የሰለጠነ መጎሻሸሙም ተጀምሯል ያሉት አንደኛው ተፎካካሪ የብልጽግና ምርጫ ምልክት ተችቷል። ይዘን የመጣነው አምፖልሳውን ብርሃን ነው ብለዋል። የጥበብ መጀመሪያ መጠየቅ ስለሆነ ብርሃኑ ምን አይነት ነው የሚል ጥያቄ ይከተላል ሲሉ ፕሮፌሰር ብርሃኑ ነጋ የብልጽግናን የምርጫ ምልክት መጎንተላቸውን ተከትለው ምላሽ ለመስጠት በዚህ መልኩ ሐሳባቸውን አስፍረዋል። ኢዜማ ይዞት የመጣው ብርሃን የጻይ ከሆነ ያው እንደተለመደው ደመና በማኖርበት ጊዜ ለሁሉም እየበራ ይቀጥላል። ሰው ሰራሽ ብርሃን ከሆነ ግን ከኩራዝ ውጪ ያለው ሁሉ አምፖል ይፈልጋል ወይስ ብርሃንን በኪስ ወይ በአግርግሎት መያዝ የሚያስችል ዘዴ ምርጫውን ለማድመቅ ብቻ ከሰማይ ሰማያት ይወርዳል ወይ ሲሉም ለማንኛውም አሁን ባለው ሁኔታ አምፖል የተመጠነ ብርሃንን በትክክለኛ ጊዜና ቦታ የሚሰጥ መሆኑ ሁሉም ያውቀዋል ሲሉ በፕሮፌሰር ብርሃኑ ነጋ ተሰነዘረብን ላሉት የሰለጠነ መጎሻሸም ምላሽ ሰጥተዋል። መልካም ውድድር ለሁላችን፣ ምርጫችን ዓለምን ያስደምመና ሁላችን የምናሸንፍበት ይሁን ሲሉም ታየረንዳ ምኞታቸውን ገልጸዋል። በመጨረሻም የኢትዮ ጅቡቲ ባቡር ሀዲድን ሲሰርቁ ነበር የተባሉ 9 ግለሰቦች በፖሊስ ለመያዛቸው መታወቁን እንግራቸው። በመስራቅ ሸዋ ዞን ቦሰት ወረዳ ከአዲስ አበባ ጅቡቲ የሚያገናኘውን ነባሩን የባቡር ሀዲድ መስመር ብረት ሲዘርፉ የነበሩ 9 ግለሰቦችን እጅ ከፍንጅ ይዣለሁ ብሏል ፖሊስ። የመስራቅ ሸዋ ዞን ፖሊስ ሚዲያና ህዝብ ግንኙነት ኃላፊ የሆኑት ሰው ነገሩኝ ብሎ ኢዜአ እንደዘገበው ግለሰቦቹ በወረዳው ወደቾ ቀበሌ ገበሬ ማህበር የካቲት 11 ቀን 2013 ዓ.ም ለሊት የዘረፉትን የባቡር ሀዲድ ብረት ጭነው ሲጓዙ እጅ ከፍንጅ ተይዟል ነው ያለው። ተጠርጣሪዎቹ የሰረቁትን የባቡር ሀዲድ ብረት በሲኖ ትራክ ተሽከርካሪ ጭነው ከአካባቢ ሊሰወር ሲሉ ህብረተሰቡ ለፖሊስ በሰጠው ጥቆማ ተገልጧል ያለው። እነዚህ ሰዎች ከዚህ ቀደምም በቡድን ተደራጅተው ጨለማን ተገን በማድረግ ለረጅም ዓመታት ኢትዮጵያን ከጅቡቲ ሲያገናኝ የነበረውን የባቡር ሀዲድ ብረት ብሎን በመፍታትና በመቆራረጥ ሲሸጡ መቆየታቸው የተደረሰበት መሆኑንም ፖሊስ አስታውቋል። ተጠርጣሪዎቹን በቁጥጥር ስር አውሎ ለህግ ለማቅረብ ምርመራ እያካሄድኩ ነው ብሏል ፖሊስ ለኢዜአ። የተወደዳችሁ የሸገር ታይምስ ቤተሰቦች የሸገር ታይምስ ስለታዊ ዜና የሰማችሁትን ይመስላል። ስለደመጣችሁ ነው መሰግነን በያላችሁበት ስነ ጊዜ እንዲሆንላችሁ ተመኘን። ሸገር ታይምስን ዜናዎች፣ ትንታኔዎች፣ የመረጃ ጥንቅሮች ላይክ ሼር ያደርጋችሁ ሸገር ታይምስንም ሰብስክራይብ ያደርጋችሁ ወዳጅነታችሁን አጠናክሩ እንላለን።